Shalom, ቅዱሳን ወገኖች የእግዚአብሔር ልጆች እንደምን ዋላችሁ እንዴት ከረማችሁ ያው ሁዱሁድ ፍሬሽ መና ንጹህ ከሰማይ እንደወረደ ቃሉና የእግዚአብሔርን መንፈስ ጊዜውን መሰረት ያደረገ በእውነት በጽድቅ በውቀትና በማስተዋል ላይ የተመሰረተ አገልግሎት ነው እየተካፈልን ያለ ነው። ለዚህ ሁላችን መንፈሳችን ይመስክርልናል። በቤተ ክርስቲያናችን ስላለው ወንድማማችነት መከባበር መቀባበል መደማመጥ መረዳዳት መተጋገዝ እንደገና ደግሞ በጥበብና በማስተዋል የተሞሉ ወንድሞች እህቶች ስላሉ እግዚአብሔርን ስለሁላችሁ አመሰግናለሁ። የእህቶች ጉባኤ አለ። እህቶች በማንኛውም ለሌላው የሚተርፉ ስብእና ያላቸው ማስተዋል ያላቸው ዕውቀት ያላቸው ራእይ ያላቸው እህቶች የበዙበት ቤተክርስቲያን ስለሆነ እግዚአብሔርን ስለ እህቶች ህብረት እጅግ በጣም አመሰግናለሁ። ልባቸው ቅን ነው። በጣም ያስተውላሉ። በጣም ዳይናሚክ የሆኑ እህቶች አሉና በእህቶች አገልግሎት በቤተክርስቲያንም ስለሚሰጡት በህፃናት አገልግሎት አሉ። በፌሎሺፕ አገልግሎታችን አሉ። በወጣቶች አገልግሎት ውስጥ አሉ። እና ይሄን ሁሉ ከበር የሚያረጉት እህቶች ናቸው። They are really gifted and talented, smart. ልባቸው ደግሞ ቅን positive mind እና ደግሞ visionary ናቸው እና አመለካከታቸው ሰፊ ነው። ስለዚህ እህቶች እግዚአብሔር አምላክ ይባርካችሁ። እንደናንተ አይነት የእህቶች ህብረት ስላለን እግዚአብሔርን በጣም እናመሰግናለን። ወንድሞች የበረቱ ናቸው። እግዚአብሔርን የሚፈልጉ ቤታቸውን ቤተሰባቸውን የሚወዱ የሚያከብሩ የጌታን ነገር የሚያቁ የሚያስተውሉ ክፉን ከደጉ ለይተው የተረዱ አስተዋይ ዳይናሚክ አዋቂዎች they are really genius people ነው ያሉት። እግዚአብሔር ደግሞ በእነዚህ ወንድሞች ውስጥ ቤተክርስቲያን በህብረት ባንድነት በማስተዋል ተጠብቃ ስላለች ስለ ወንድሞቻችን እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። በአምልኮ ያሉት ወንድሞች እህቶች ፍቅራቸው ትህትናቸው እንደገና ደግሞ ህብረታቸው የልብ ቅንነታቸው ጌታን መፈለግ ንጹህን ነገር መፈለግ ያላቸውና ደስ የሚያሰኝ የተወደዱ ያምልኮ መሪዎች አሉን። በመንፈስ ይቃጠላሉ። ንጹህን ነገር ይፈልጋሉ ይረዳሉ። እና ባላቸው ጊዜ ያንን ጊዜ ዴዲኬት አድርገው በጌታ ፊት ቆመው እነሱ አምልከው እኛም ደግሞ እንድናመልክ ስለሚረዱን ስለነሱ ደግሞ እግዚአብሔርን ስላምልኮ መሪዎች እናመሰግናለን። ዲያቆናት በትጋት ያሉ በጸሎት የሚተጉ በማስተዋል የሚተጉ ኃላፊነታቸውን የሚወጡ እጅግ በቃ የጌታ ነገር የሞላባቸው ስለሆኑ እግዚአብሔርን ስለነሱ ስለዲያቆናትም ስለጸሎት ህብረቱ እግዚአብሔርን አመሰግናለሁ። እንግዲህ በዛሬው ለእንዲሁ በውስጤ ስለሞላ እና ሄመንፈስ በውስጤ የተመላለሰ ስላለ ላካፍላችሁ ብዬ ነው። አጭር ነች። በጣም አጭር ነች እና ስራ ላይ ሆናችሁ መኪና እየነዳችሁ ይሆናል ወይስ መስራ ቤት ይሆናላችሁ ወይ ቤታችሁ ትሆናላችሁ wherever ወይ ደግሞ ባላችሁበት ከቤተሰባችሁ ጋር ረፍት ያደረጋችሁ ይሆናል I don't know ግን መልክቱ አጭር ነውና በደንብ ስሙት። እግዚአብሔር አምላክ ይባርካችሁ። እኛ ክርስቲያኖች ነን። ክርስቲያን ማለት የእግዚአብሔር ሐሳብ ወይም ደግሞ የእግዚአብሔር ዘላለማዊ ሐሳብና ጊዜያዊ ሐሳብ የገባቸው ማለት ነው። temporary ሐሳቡ በምድር ላይ ያለ ነገር ነው። ዘላለማዊ ሐሳቡ ደግሞ in heaven በክርስቶስ ኢየሱስ
በቤተ ክርስቲያን በኪንግደም ኦፍ ጋድ ያለውን የእግዚአብሔርን ሐሳብ የሚረዱ የሚያስተውሉ ስናቸው ክርስቲያን ማለት የእግዚአብሔርን ቃል የእግዚአብሔርን አጀንዳ የገባቸው ማለት ነው። ኢን ጀነራል የክርስቶስ ተከታይ ማለት እግዚአብሔር ዓለምን በክርስቶስ ኢየሱስ ሊጠቀልል እንደወደደ በዓለምን በክርስቶስ እንደፈጠረ ዓለምን በክርስቶስ እንደሚያድን ዓለምን ደግሞ በክርስቶስ ኢየሱስ እንደሚጠቀልል የገባቸው ማለት ነው። በቃ ምድራዊም ሰማያዊም ነገር የገባቸው ናቸውና በምድር ላይ ስንኖር በሰማይም ባለው ጸጋ سنመላለስ በምድር ላይ ከምድር አወጣችኋለሁ አላለንም ጌታ አይደለ? ከዚህ ዓለም አላወጣችሁ እስከሚመጣበት ቀን ይሄንን ዓለም ለቀን እስከምንሄድበት ወደዛኛው ዓለም እስከምንሻገርበት ጊዜ በዚህ ፕላኔት ውስጥ سنኖር የሚያጋጥሙን ነገሮች አሉ። አንዳንዶቹ ያልጠበቅናቸው ሊሆን ይችላል አንዳንዶቹ ደግሞ ነባራዊ ነገሮች ናቹራል ነው ለማንኛውም ሰው የሚያጋጥመው በምድር ላይ የሚመጣው ነገር ለሚያጋጥመን ነገር እንዴት ነው ወርካ ምናረጋው? አንደኛ እንደዚህ እናስተውል በቀን ሁሉአችን የሚያጋጥሙት ነገሮች የኛን ዴስቲኒ አይወስኑት። ይሄ ነው ልባችን መንፈሳችን እምነታችን በሚያጋጥሙን ነገሮች ላይ የተመሰረተ አይደለም። ራእያችን በየለቱ በሚያጋጥመን አፕ ኤንድ ዳውን ላይ የተመሰረተ አይደለም። ለምን ከፍ ያለ ነገርም ቢያጋጥመን በዛ በጋጠመን ከፍታችን ላይ በጋጠመን ኦፖርቹኒቲስ ላይ አይደለም ህይወታችን ወይም ዴስቲናችን የሚመሰረተው። ማንነታችን ዴስቲናችን የተመሰረተው በራሱ በእግዚአብሔር የዘላለም ዓላማ ላይ ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ፕሮቫይድ የሚያደርግ ለማንኛውም ነገሮቻችን ከጀርባ ሆኖ የሚሰራ የሚያጋጥሙን ነገሮች መቀየርና እነዛን ነገሮች አሳልፎ እሱ ያሰበልን ላይ ማድረስ የሚችል ጌታና አምላክ ነው ያለን። በዛ አምላክ ነው የምንታመነው። በዛ መንፈስ ነው የምንመረው። በዛ መንፈስ ነው የምንገባው የምንወጣው። በዛ መንፈስ ነው የተጠራ ነው። ያ የእግዚአብሔር መንፈስ ወዳየልን ለማድረስ ሙሉ ኃይል አለው መለኮታዊ ኃይል አለው ያደርሳል ያነቃንቃ ተራራ ቢኖር ተራራውን ይሰብራል ባህር ቢኖር ባህሩን ይከፍለዋል። እና መንፈስ ቅዱስ በክርስቶስ ኢየሱስ የተሰጠን የተገባልን የተስፋ ቃል እግዚአብሔር አብም በእኛ ላይ የተናገረው የገባልን የተስፋ ቃል በክርስቶስ አሜን ስለሆነ ማንኛውም ነገር በምድር ላይ ሲያጋጥማችሁ that's not የናንተ ህይወት በዛ ላይ ተመሰረተ አይደል። በማጣትም ስታጡ አንዳንድ ነገሮች ያልተሳኩ ነገሮች ስታዩ አለመደናቀር በዛ ነገር ላይ ልባችሁ እንዳይወድቅ መንፈሳችሁ እንዳይወድቅ መጠንቀቅ። ለምን መኖሪያ የዘላለም አምላክ ነው ነው መኖሪያ የዘላለም እስራኤል ሆይ ስማ አምላክህ የዘላለም አምላክ ሁሉን የሚችል አምላክ ነው ከፍታ እሱ ነው ብሎ ለእስራኤል ትልቅ ነገር የከፍተኛነት ሰይፍ የረድኤት ጋሻ በከፍታ በዳመናዎች ላይ የሚራመድ የዘላለም እጆቹን ከግርበታች ይዞ አንተን የደገፈ የእስራኤል አምላክ የዘላለም አምላክ ነውና መኖሪያ የዘላለም አምላክ ነው ነውና በስራ ዓለም ወጣችሁ ስራ ስትገቡ ስትወጡ የሚያጋጥማችሁ ቻሌንጆች ሊያደነቃቅፏችሁ ሰርፕራይዝ ሊያረጋጓችሁ አያስፈልግም። እምነታችሁና ደስታችሁን ሊወስዱት አያስፈልግም። በጌታ ደስ ይበላችሁ ሲል ጌታ የሚያደርስ ቦታ ላይ ያደርሳል willingly or unwillingly። ማንም ወደደ አልወደደ ሰይጣን ወደደ አልወደደ ተፈጥሮ ወደደ አልወደደ በእግዚአብሔር ኃይል በእግዚአብሔር ትእዛዝ በእግዚአብሔር አዋጅ በእግዚአብሔር ኪዳን እሱ ባንተ ህይወት ውስጥ ባንቺ ህይወት ውስጥ ያየው ያየልሽ የወሰነው የወሰነልሽ ይፈጸማል። አራት ነጥብ የተጻፈው ነው የሚሆነው እግዚአብሔር ያለው ነው የሚሆነው። ዳዊት ለዚህ ነው እግዚአብሔር በመዝሙር 61 ላይ አንድ ጊዜ ተናገረ እኔም ይሄን ብቻ ሰማሁ። የእንግሊዘኛው እንደውም እግዚአብሔር he spoke twice I heard that ነሚለው እግዚአብሔር ሁለቴ ተናገረ እኔም ያን ብቻ ሰማሁት ይልና ምንድነው የሚለው ከዛ ቀጥሎ ኃይል የእግዚአብሔር ነው። በቃ ኃይል የእግዚአብሔር ነው የነጎልያድ አይደለም ኃይል የፈርዖን አይደለም ኃይል የሰይጣን አይደለም ያለቆች የስልጣናት አይደለም ኃይል የተፈጠረው አይደለም ኃይል የባህር አይደለም
ኃይል የሞገዱ የነፋሱ አይደለም ኃይል የሐዛብ አይደለም የማንም አይደለም ኃይል የኛ እንኳን አይደለም ኃይል እግዚአብሔር ነው ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉ ልችላለሁ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው በጣም ወዳችኋለሁ to inspire your spirit and faith and to make your day I'm just adjusting and sending this message so you can lift up your spirit and you can enjoy your life enjoy your life Jesus is always on his throne God is in control God bless you